ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ተመልካቾች እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ በምትወዱት ቻናላችሁ። ዛሬም ደግሞ የምትወዱትን ትምህርት ይዤላችሁ ቀርቤያለሁ። ከዚህ በፊት በኦዲዮ ሪከርዲንግ ላይ ይዤላችሁ የቀረብኩት እንዴት ኦዲዮ እንደሚቀዳ አሳይቻችኋለሁ። ዛሬ ደግሞ በሪከርዲንግ ክፍል ውስጥ ኦዲዮ ሪከርዲንግ አለ፣ ሚዲ ደግሞ ሪከርዲንግ አለ። ሚዲ የተመለከተ ነው የምንቀዳው፣ ሚውዚካል ኢንስትሩመንት ዲጂታል ኢንተርፌስ ማለት ነው። ሙዚቃን በኬብል አድርገን በዳታ ፎርም ኮምፒውተር ውስጥ አስገብተን ኮምፒውተር ውስጥ በሚገባ ሁኔታ ኤዲት ማድረግ ማለት ነው እንድንችል የሚረዳን አቀዳድ ነው። ይህንን ቪዲዮ የምትመለከቱ ሰዎች ምናልባት ምንም አይነት የሙዚቃ መሳሪያ ላይኖራችሁ ይችላል። ኮምፒውተር፣ ላፕቶፕ ካላችሁ በቂ ነው። ይህንን ደግሞ አሁንም ማስተምራችሁን ሶፍትዌር ደግሞ ኪውቤዝ 5ን መጫን ያስፈልጋችኋል። እነዚህን ካላችሁ ሶፍትዌሩን ከጫናችሁ ኮምፒውተር ካላችሁ ትምህርቱን መከታተል ትችላላችሁ። በቤታችሁ ሆናችሁ ያለምንም የሙዚቃ መሳሪያ እናንተ ሙዚቃዎችን አሬንጅ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ሚዲ ሪኮርዲንግን እንዴት ነው ሪከርድ የሚደረገው፣ እንዴት ነው የሚቀዳው የሚለውን አሳያችኋለሁ። ሙዚቃ መሳሪያ ያላችሁ ስቱዲዮ ያላችሁ ሰዎች ኪቦርዳችሁን ከኮምፒውተር ጋር እንግዲህ ያው ሳውንድ ካርድ ባለፈው ነግሬያችኋለሁ። ሳውንድ ካርድ ያስፈልጋችኋል። ሳውንድ ካርዳችሁ ላይ ኪቦርዳችሁን ሚዲ ቱ ሚዲ የሚዲ ኬብል መሰኪያ አለች፣ ኪቦርዳችሁም ላይ አለች። ሁለቱም በማገናኘት ወይም ደግሞ አንዳንድ ኪቦርዶች ደግሞ አሁን ላይ ያሉት ኪቦርዶች ፋየር ዋየር ያላቸው አሉ። ሳውንድ ካርዱም ላይ ፋየር ዋየር ኬብል ስላለ በሁለቱ በማገናኘት ቀጥታ መቅዳት ትችላላችሁ። እንዴት እንደሚቀዳና እንዴት ደግሞ ሶፍትዌሩን ተጠቅመን ሙዚቃችንን ያማረ አድርገን መስራት እንደምንችል አሳያችኋለሁ። ይሄ ትምህርት ይቀጥላል። ሚክሲንግ አለው፣ ማስተሪንግም አስተምራችኋለሁ። ለዩቲዩብ አዲስ የሆናችሁ ሰዎች የሰብስክሪፕሽን ቀይ ምልክቷ ላይ ተጫኑና ሰብስክራይብ አድርጉ። የደውል ምልክቱን ተጫኑ። ከዚህ በፊትም ቢሆን ቪዲዮን እየተመለከታችሁ ሰብስክራይብ ያላደረጋችሁ ሰዎች ዛሬ ሰብስክራይብ እንድታደርጉ እጠይቃችኋለሁ። የዩቲዩብ ቤተሰቦች እናንተ ቪዲዮችን ለሌሎች ሰዎች ሼር አድርጉ። አሁን ወደ ትምህርቱ ተመልካቾቼ፣ አሁን እንግዲህ የሚዲ አቀዳድን ላሳያችሁ ነው። በመጀመሪያ ከዚህ በፊት የጫናችሁትን የኪውቤዝ ሶፍትዌር ከኮምፒውተራችሁ ላይ ትከፍታላችሁ። ከዛ አሁን የኔን እየከፈትኩ ነው፣ እያሳየዋችሁ ነው፣ ተመልከቱት። እናንተም እንደዚሁ ከዲስክቶፕ ላይ ተከፍቶታላችሁ። አሁን ተከፈተ። ሲከፈት በመጀመሪያ ሌላ የተወሰኑ ጥያቄዎች ያቀርብልናል። ከዚህ በፊት ሰርታችሁ ከነበረ ሴቭ ያደረጋችሁት ከሆነ እሱን ልክፈትላችሁ ይለናል። ወይም ሌሎችን ደግሞ ልክፈትላችሁ፣ ሌላው ደግሞ ምንድነው አዲስ ፕሮጀክት ልክፈትላችሁ የሚል ይመጣል። እኛ አዲስ ፕሮጀክት ስለምንፈልግ ኒው ፕሮጀክት የሚለውን እንከፍታለን። ኒው ፕሮጀክት ስንል አሁንም ሌሎች ምርጫዎች ይመጣሉ። እኛ ሚዲ ነው የምንቀዳው። 16 ሚዲ ትራክ ሲኩዌንሰር የሚል አለ፣ እሱን መክፈት እችላለሁ። አለበለዚያም ኢምፒቲ ብዬ እንደ አዲስ መክፈት እችላለሁ። ኢምፒቲ ልበለው ምክንያቱም ከእንደገና ላሳያችሁ። ባለፈው በኦዲዮ ያሳይቻችኋለሁ፣ አሁን ደግሞ በሚዲ ላሳያችሁ። ኦኬ ኢምፒቲ የሚለው እንዳለ እሱ ላይ እንዳለ ኦኬ እለዋለሁ። ከዛ የማስቀምጥበትን ፎልደር ጠየቀኝ፣ እሱን መረጥኩኝ። ስከፍተው ባዶ ምንም ቻናል የሌለው ኪውቤዝ ነው የተከፈተልኝ። በዚህ በኩል አሁን እንደምታዩት በግራ በኩል ራይት ክሊክ አድርግና ምርጫዎች ይመጡልኛል። አድ ትራክ ኦዲዮ ትራክ የሚል አለ፣ አድ ኢንስትሩመንት ትራክ የሚል አለ። ሶስተኛው ደግሞ ሚዲ አድ ሚዲ ትራክ የሚል አለ። ኦዲዮ ትራክ ከዚህ በፊት ቀርተን አይተናል። አሁን ሚዲ ስለሆነ የምንቀዳው የሙዚቃ መሳሪያ አድ ሚዲ ትራክ የሚለውን ሶስተኛውን እንመርጣለን። ስንመርጥ ምን ያህል ቻናል ልስጥ ይለኛል። 10 ቻናል ክፈትልኝ አልኩትኝ። 10 እናስገባው። ኦኬ አልኩት። በዚህ ሰዓት 10 ቻናል ተከፍቶልኛል። አሁን እነዚህ ቻናሎች ላይ የምቀዳበትን ደግሞ መሳሪያ መምረጥ አለብኝ። እንግዲህ መሳሪያ ያላችሁ ሰዎች ችግር የለውም። የሌላችሁ ሰዎች ግን መሳሪያም ቢኖራችሁ የኪቦርድም ቢኖራችሁ የምትጠቀሙበትን ሶፍትዌር ከዚህ መውሰድ ትችላላችሁ። ቆንጆ ጥሩ የሆኑ
የሙዚቃ መሳሪያዎች ስኩዌንሰሮች አሉ እነሱ መጠቀም ትችላላችሁ የሌሎቻችሁም ባይኖራችሁም እዚህ ላይ በፋይል መደዳ ትሄዱና ዲቫይስ የሚል አለ ዲቫይስን ስትከፍቱት ዝርዝር ይመጣላችኋል ከዚህ ውስጥ VST ኢንስትሩመንትስ የሚል አለ በኪቦርድ ሾርትከት F11 ማለት ነው ስትነኩ ይመጣላችኋል አሁን ይሄን ስከፍት የመጣልኝ ይሄው እንትኑ መጥቶልኛል ስለዚህ አሁን እዚህ ውስጥ የሙዚቃ መሳሪያ ማስገባት እችላለሁ ማለት ነው አሁን ማስገባው የራሱ የኪውቤዝ 5ን ስጭን አብሮ የተጫነ የሙዚቃ መሳሪያ አለ እሱን ነው ማስገባው ብዙ ናቸው ከዛ ውስጥ ለምሳሌ የመጀመሪያው የድራም ሶፍትዌር ነው ግሩቭ ኤጀንት ይላል ግሩቭ ኤጀንትን ለድራም ብቻ ተጠቀመዋለሁ የድራም ስኩዌንሰር ነው እሱን መረጥኩኝ ስመርጥ ክሬት ላድርግ ይለኛል አው ክሬት አድርግለዋለሁ ክሬት ስለው ይሄን ከፈተልኝ እዚህ ጋር እንጫንና ፕሪሴት የራሱ የተጫኑ አብሮ የተጫኑ መሳሪያዎች አሉ እነሱ እንዲከፍትልኝ ሎድ ፕሪሴት እለዋለሁ ሎድ ፕሪሴት ስለው ይሄው የመሳሪያዎች ዝርዝር መጣልኝ ከዚህ ውስጥ እኔ አንዱን መርጣለሁ ለምሳሌ ስታንዳርድ ሃይብሪድ የሚለውን መረጥኩኝ እሱን ስመርጥ የኪቦርድ ላይ ድምፁ ይመጣል ማለት ነው ከዛ እሱን ዘጋና ሌላ ደግሞ ሁለተኛ መሳሪያ መርጣለሁ ሁለተኛ መሳሪያ ስመርጥ ከዚሁ ኪውቤዝ ላይ ከተጫኑት ከኪውቤዝ ጋር አብሮ የመጡ ሶፍትዌር ነው ሃላይን 1 የሚል አለ እሱንም እመርጣለሁ ሃላይን 1ን መረጥኩኝ ከዛ የሱንም ፕሪሴቶቹን እጭናለሁ ሎድ ፕሪሴት እለዋለሁ የመጀመሪያውን አኮስቲክ ቤዝ የሚለውን መረጥኩኝ ስለዚህ ሁለት VST ፕለጊንሶችን ጭኛለሁ ኮምፒውተሬ ላይ ከፍቻለሁ ማለት ነው ስለዚህ የነሱን ድምጾች ተጠቅሜ ሙዚቃ ቀዳለሁ ማለት ነው እሺ ተመልካቾች አሁን ለመቅዳት በመጀመሪያ ቅድሚያ የምናደርገው ምንድነው ቴምፖአችንንና የምንቀዳበትን ታይም ሲግኔቸር ማስተካከል አለብን ስለዚህ እዚህ ጋር ተመጡና ታይም ሲግኔቸራችሁን ታስተካክላላችሁ ታይም ሲግኔቸራችሁ እኛ የምንቀዳው 6/8 ነው 6/8 ደግሞ ችክችካ ነው እዚህ ጋር መጣችሁ 6/8 ተጽፋላችሁ ግን አሁን እዚህ ጋር 4/4 ነው የሚለው እኔ በ4/4 ልቅዳ ምክንያቱም ኳንታይዝ ማድረገው በትሪፕሌት ከሆነ በባር ውስጥ ወይም ደግሞ በቢት ውስጥ 6/8 ስለሚከፍትልኝ በ4/4 መቅዳት እችላለሁ ግን በ6/8 ነው የሚቀዳው ትክክለኛው አቀዳዱ በ6/8 ነው በዋልዝ ስትቀዱ በ3/4 ሌሎችንም እንዲሁ ታይም ሲግኔቸራቸውን እያስተካከላችሁ ከታች ደግሞ ቴምፖአቸውንም እንዲሁ እየጨመራችሁ እየቀነሳችሁ መቅዳት ትችላላችሁ ስለዚህ በ4/4 ቴምፖ ደግሞ በ120 አሁን እቀዳለሁ ማለት ነው ለመቅዳት እሱን ካስተካከልኩ በኋላ እዚች ጋር ደግሞ ክሊክ የምትላለች ክሊክ የምትለዋ በኪቦርድ ላይ ሜትሮኖም በመባል ትታወቃለች ስንቀዳ ምልክት የምትሰጠን ነው ሪትሙን ጠብቀን ቴምፖውን ጠብቀን እንድትቀዳ የሚያደርገን ስለሆነ እሱን እናበራለን ካበራን በኋላ የከርሰራችንን ወደ ላይ ስንወስዳት እዚህ ቁጥሮች ያሉበት ላይ የእርሳስ ምልክት ይመጣል ለምሳሌ እኔ ከ8ኛው ባር ጀምሮ መቅዳት ከፈለኩኝ ከርሰሬን 8 ቁጥር ካሳረጋት የእርሳስ ምልክት ይመጣል እሱን ስነካ ከሱ ይጀምርልኛል ማለት ነው ስለዚህ ከመጀመሪያው ከ8ኛው ባር ለመጀመር በኪቦርድ ላይ የኮምፒውተሩ ኪቦርድ ላይ አንድ ቁጥርን ስነካ ሄዳ ከርሰሯ እዛ ጋር ትሄዳለች ማለት ነው ስለዚህ ለመቅዳት ደግሞ እዛው ኪቦርዱ ላይ የኮከብ ምልክት አለ እሱን ስነካ ሪከርድ ማለት ነው ወይም ደግሞ እዚህ ላይ እንደምታዩት መታችሁ ቀይ መሃሉ ላይ ያለው መቅዳት ስላላችሁ ወይም የኮከብ ምልክቱን በመጫን ኪቦርዳችሁ ላይ መቅዳት ትችላላችሁ ለማቆም ስትፈልጉ የስፔስ ምልክትን ወይም ደግሞ እዛው ቁጥሮች ያሉበት ቦታ ላይ ዜሮን ስትነኩ ይቆማል ማለት ነው አሁን አንድ 6/8 ሪትም ልቅዳ አንድ ቁጥር ነካዋት ልክ ከመጀመሪያው ከ8ኛው ባር እንዲጀምር አድርጌያለሁ
አሁን የኮከብ ምልክቱን ነክቼ ኪቦርዴን መጫወት ማለት ነው የሚጠበቅብኝ። አሁን አንድ ባር ችክችካ ሪትም ቀዳው። አንድ ባር አሁን ይሄ የቀዳውትን ለምሳሌ ከትክክለኛው ከ9ኛው ባር ላይ ጀምሮ እንዲመጣልኝ ትንሽ ወደዚህ ተጠግቶ ስለነበር ሁሉንም ሰሌክት አደረኩትና ወደፊት አስጠጋሁት። ልክ 9ኛው ባር ላይ አደረኩት። ከዛ ኳንታይዝ ለማድረግ እዚህ ጋር የሚታያችሁ ዝርዝሮች አሉ። ከነሱ ውስጥ እንግዲህ የቀዳውት በ6/8 አይደለም። በ6/8 ቢሆን ኖሮ አንድ 16ኛ ማድረግ ይችል ነበር። ግን 6/8 ስላልሆነ አንድ 16ኛ ትሪፕሌት የሚለውን እመርጣለሁ። እሱ 1/8ኛ 6 1/8ኛ መስመሮችን ይከፍትልኛል ማለት ነው። 1/8ኞችን በዛ በአንድ ቢት ውስጥ እንዲገባልኝ ማለት ነው። ስለዚህ ከኮምፒውተራችሁ ኪቦርድ ላይ የኪው ምልክትን የኪውን ትጫናላችሁ። ስትጫኑ ኳንታይዝ ያደርግላችኋል። አሁን ኳንታይዝ ሳደርገው በደንብ ያልተደረገ የተዛባ ነገር ሊኖር ስለሚችል እነሱን ለማስተካከል ቀጥታ በማንቀሳቀስ ሰሌክት እያደረጋችሁ ወይ ወደፊት ወይ ወደ ኋላ እያስጠጋችሁ ማስተካከል ትችላላችሁ። እኔ አሁን እነዚህ ለምታዩቸው ነው ትንሽ የተዛቡ ስለሆኑ ወደፊት ጠጋ አደርጋቸዋለሁ። ይሄ አሁን ስኔሩ ትንሽ እንትን ስላለ ሰፋ አድርጌ ላሳያችሁ። ስኔሩን አሁን ይሄው ወደፊት ትንሽ ጠጋ አደርገዋለሁ። እሺ ይሄ ቤዝ ድራምም ትንሽ ወደዚህ ጠጋ፣ ይሄን ቤዝ ድራም ይሄው ወደዚህ ያስጠጋዋለሁ መስመሩ ላይ እንዲያርፍ ልክ ቢቱ የሚጀምርበት ቦታ ላይ እንዲሆን። ከዛ ይሄን ካስተካከልኩ በኋላ እስኪ አጫውተዋለሁ። አሁን ቶምቶም ይቀርኛል። ቶምቶም ላስገባ። አሁን ቶምቶም አስገባው። ችክችካ ይሄው ተቀዳ ማለት ነው። እንግዲህ የተሳሳተ ካለ ኳንታይዝ ታደርጉ፣ ካልመጣ ትክክለኛ ቦታ ላይ ካልሆነ ወደፊት ወደ ኋላ በማስጠጋት ትሰራላችሁ ማለት ነው። ይሄን ከቀዳን አንድ ባር ከቀዳን በኋላ ሪትሙን ምን እናደርጋለን? እኛ 5 ደቂቃም 3 ደቂቃም እንዲጫወትልን ከፈለግን ኮፒ ነው የምናደርገው። ኮፒ ለማድረግ በኪቦርዳችን ላይ ሾርት ከት አለ። ኮንትሮል ዲ መጀመሪያ ሰሌክት እናደርጋለን። ከዛ ኮንትሮል ዲን ስነካ ይሄው እየበዛልኝ ነው፣ ኮፒ እየተደረገ ነው ያለው። የምፈልገው ድረስ አደርጋለሁ ማለት ነው። ይሄን ካደረኩ በኋላ ሌላ ደግሞ ሁለተኛ ለምሳሌ ቤዝ ይፈልጋል፣ ሌሎችም መሳሪያዎችንም ይፈልጋል። ቤዝ ቅድም ስለመረጥን ሃላይን ላይ የመረጥነው ይሄ ሁለተኛው ቻናል ላይ እንደዚህ ቻናሉ ላይ ዝቅ አደርገዋለሁ። ካደረኩ በኋላ ቤዝ ቀዳለሁ። ዝም ብዬ ራንደምሊ የመጣልኝን ልቅዳ። እሺ አሁን የቀዳሁት ቤዝ አለ። ይሄንን ቀጥታ ኪቦርዱ ላይ የኮምፒውተራችን ኪቦርድ ላይ እጄ ኪቡን ነው የምነካው። ስነካ ኳንታይዝ ያደርግልኛል። እንደዛ ኳንታይዝ አድርጌ ደግሞ ያልተስተካከለ ካለ በማንቀሳቀስ ወደፊትና ወደ ኋላ በማውዝ ይዤ ወደፊትና ወደ ኋላ በማድረግ ማስተካከል እችላለሁ። ይሄው የቀዳሁት ማለት ነው። እዚህ ጋር አነክሷል። ስለዚህ ይሄንን አስተካክለዋለሁ ማለት ነው። ወደፊት ከሆነ እስቲ ወደፊት አስጠጋዋለሁ። ቆይ አሁን እንደዚህ ሲመጣ ልክ መጥቷል ማለት ነው። በቃ ይሄው ቀድቻለሁ፣ ቤዝ ቀድቻለሁ። ሌሎችንም የሙዚቃ መሳሪያዎች ቻናላችሁን ዝቅ እያደረጋችሁ መቅዳት ትችላላችሁ። ይሄንን እንግዲህ አንዴ ቀዳን ብለን ያው አበቃ ማለት አይደለም። የሚዲ ሪኮርዲንግ
ራሱ ሚዲው ደግሞ ኤዲት ይደረጋል። ለምሳሌ ቤዝ ድራሙን ስኔሩንም ወይም ደግሞ ቤዙንም ስጫወት አንዳንድ ቦታ ላይ ጠበቅ አድርጌ ልመታ እችላለሁ ኪቦርዱን፣ አንዳንዴ ላላይልና ከፍና ዝቅ ሊል ይችላል ዳይናሚክሱ። ያንን ለማስተካከል ደግሞ እንዴት ቬሎሲቲውን እንዴት እንደምናስተካክል ሌሎችንም ኤዲት የምናደርጋቸውን ነገሮች እንዴት እንደሆኑ በቀጣይ ክፍል ይዤላችሁ ቀርባለሁ። ለዛሬ በዚህ አበቃሁኝ። አመሰግናለሁ።